እኔ መጣሁት ከወለንጭቲ ነው ስሜ በላይነህ ይባላል ከዚህ በፊት ስመጣ በጣም እግሬና እጄን በጣም ያመኝ ነበር ቁጭ ብዬ መነሳትም አልችልም መሄድም አልችልም ነበር ከዛዚ መጥቼ በወረቀት አጻፍኩና እዚ ተጸለየልኝ ዛለት ወዲ ይሄ ባንድ ፊት የሚያመኝ እጄና እግሬ እንዳለ ከላይ ላይ ምንም ከዛለት ወዲ ጠፋ አሁን ሰላም አግንቼ በጣም ራመዳለሁ እንደፈለገኝ እሄዳለሁ ጧትና ማታ የሚያመኝ ቶይ አሁን ሰላም አግንቼ እና ይሄን ለመስከር ነው የመጣሁት ለጌታ ለኢየሱስ ክርስቶስ ክብር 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 ለጌታ ለኢየሱስ ክርስቶስ ይሁን አሜን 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 ሁለተኛ ምስክርነቴ ደግሞ ስመጣ በቃ በኢኮኖሚ ምንም ብዙም የለኝም ነበር እዚ ዘር ሲዘራ 100 ብር ከኪሴ ከትራንስፖርት የተረፈኝን ዘር ዘርቼ በዚህ ቤት ስመለስ ዛሬ 100 ብር ነው ዘራሁት ለሚመጣው ደግሞ ስመለስ 1000 ብር እዘራለሁ ይሁንልኛል ብዬ በእምነት ሄድኩኝ ሁሉ ነገር ተሳካልኝ እና በጣም በመስጋና ያንን 1000 ብር ይዤ መጥቻለሁና እግዚአብሔርን አመስግኑልኝ እግዚአብሔር የፈታው ቦታ ላይ ዘሩ ይዞ መጥቷል እንደ ተሳለው ስለት እስቲ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር አምጡ እንደገና የገባው ይኖር ይሆን እዚህ እግዚአብሔር ስለሚሰራው ስራ እስኪ ተነሱና የተአምራት አምላክ ብሉ ጮክ ብሉና አልሰማሁም እንደገና ተናገሩ ጥሩ የእግዚአብሔር ስም ነው እንደገና ብሉ ተአምራት ታደርጋለ ብሉ ክብር ይገባሃል አሜን እግዚአብሔር ፈትቶሃል ወንድሜ አሜን ጆቻችሁን ዘርጉ አሜን እግዚአብሔር ፈትቶሃል በሉት አሜን ተፈታሃል በሉት አሜን አንተ በሉት አሜን ለዘላለም አሜን ከዚህ በኋላ አሜን አትያዝም አሜን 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 እግዚአብሔር ልጅ ኢየሱስ ፈትቶሃል አሜን መዳኑን አረጋግጧል እግዚአብሔር ይባርክ ጌታ ይባርክ ያጨበጨባችሁ ሸኙ ዘሩን ሁሉ ይዞ ነው የመጣው አቤት ጌታ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።